የተለየ ነው ከቀን ወደ ቀን ይጨምራል ያምሻል ደም ማምስ ትለኝ አይ ምንም አይነት ህመም የለኝም ምናምን እላታለሁ። ቡና በሰጠችኝ ሰዓት ከትንሽ ደቂቃ በኋላ እኔ ራሴ መሳት ጀመርኩ። ከዛ ምን እንደተፈጠረ ምናምን አላውቅም። እንደዚያ ምጬ ተገድጄ ወልጄ ለሰው ስጪ ትለኛለች። አሁንም ቢሆን ልጅቱን ጥዬ ብሄድ እኔን ይፈልጋል፣ ግን ልጄን አይፈልግም። ልጅ በፍጹም የልጅ አባት መሆን አልፈልግም። ሴትነት በጣም ከባድ ነው፣ ምክንያቱም በማናስበው መንገድ ነው የምንጠቀው። ራሴንም አጠፋለሁ። በቃ ዘ ራሴን አጥፍቼ ልጅቷም ሽንት ቤት ውስጥ አስገባለሁ አልኳ። ይጨንቀኛል እኔ ምክንያቱም እሱ ሱሰኛ ስለሆነ አሁንም እስር ቤት ይገባል። ሽፍታ ስለሆነ በቃ ሌባ ስለሆነ አሁንም ይገባል ይወጣል፣ ይገባል ይወጣል። በጣም ተቸገርኩ። እኔ እናትና አባቴ በአንድ ላይ ቢሆኑ ኑሮ እንደዚህ አልሆንም ነበረ። የብቻ በመለያየታቸው በቃ በቤተሰብ አቀፈ ባለማደጌ ነው። ቤተሰብ ያለው ከቤተሰቡ እንዳይለይ በተቻለ ሁኔታ ወላጆች ፍቅርን ብዙ ሰዎች ብዙ ጠቢባን ይሄ ነው ያ ነው እንዲያደርጋል እንዲያሰኛል ወዘተ ይያሉ ትርጉም ሊሰጡት ሞክሯል። አብዛኞቹ ትርጓሜ ግን በግለሰብ ልምድ ላይ ብቻ የተመረኮዘ አለም ፍቅርን ከተቃራኒ ጾታ እይታ አንጻር ብቻ የወሰነ ሆኖ እናገኛለን። ፍቅር ግን ምንድነው? ፍቅር ለኔ የሚያውቁትን የሚወዱትን መውደድ አይደለም። የሚወደውን የማይወድ ማን አለ? ፍቅር የማናውቀውን ምንም ያላረገልን የሰው ልጆች ሁሉ መውደድ መቻል ነው። መውደድ ሲባል እንደ ተቃራኒ ጾታ የፍቅር አይነት ሰውን ሁሉ በአምሮ እያፍሰለሰለ ለራሳችን እንዲሆን መመኘት ብቻ አይደለም። መውደድ ተግባር ነው። ማፍቀር ኃላፊነት ነው። በስራ የሚገለጽ በቅንነት የሚጎላ በመስጠት የሚሞላ ነው። የራሳችንን የክፍል ጓደኛ ብሔር፣ ዘር ወይንም ሃይማኖት ተከታይ ወንድሜና እህቴ እያልን ብንንከባከብ ያ በጎነት ወይንም ራስ ወዳድነት እንጂ ፍቅርን በሙሉ አይገልጽም። እውነተኛ ፍቅር ቀየ ቀለም ሃይማኖት ዘር እንዲሁም የብሔር ድንበር የሌለው ሰባዊነት ሀገሩ ሰባዊነት ከተማውና ግብሩ የሆነ ነው። በፈጣሪ የምናምን ሁሉ ፈጣሪ ለምንቀርባቸውና ለሚወዱን በሚናደርገው በጎ ነገር ብቻ ደስ ይሰኛል ብለን ካሰብን ተሳስተናል። የሰው ልጆች ሁሉ ልጆቹ ለሆኑት አምላክ የሚያስደስተው ነገር ሁሉንም ልጆቹ እኩል ስናይና ስንረዳለት አንድ ክርስቲያን ካንድ ሙስሊም አንድ ኦሮሞ ካንድ አማራ አንድ ትግራዊ ካንድ ሶማሊያዊ የተሻለ የፈጣሪ ልጅ አይደለም? ሁሉም የርሱ ልጅ የርሱ ባሪያና ታዛዥ። ታዲያ እኛ ማነን? ተፈጥሯዊ የኩልነት ጸጋን ለሚወዱንና ለሚያቀርቡን ብቻ በመርዳት የምናፈርስ? እሱን ሁላችንም ለራሳችንን መልሰውና ፍቅር የቤተሰብ ጾታዊና ሀገራዊ ያለን እንከፋፍሏለን። የዛሬ በእኛ ቲቪ በሚተላለፈው የዛሬው በእኛ ለኛ ፕሮግራማችን ፍቅር በትዳር ላይ በቤተሰብ ውስጥና ጾታዊ የምንላቸው ፍቅሮች ባስከተሉት የተዛቡ ግንዛቤዎች ዳራው ምን እንደሆነ እንመለከታለን። ዛሬ አያሌ ወጣቶች ከተለመደው የጨዋነትና ግብረገብ መርህ ባፈነገጠ አኳኋን ደመነፍሳቸው በመራቸው አቅጣጫ ከመንጎድ የሚያቆማቸው ኃይል አልተገኘም። በዚህ የተነሳ ካለድሚያቸው ለተለያዩ ችግሮች ሲጋለጡ እናያል። የአምላክ ልጆች ፋውንዴሽን ያገኘናት ስመኝ ሰኮ ገና የ9ኛ ክፍል ተማሪ እያለች በጀመረችው የተንሸዋረረ ፍቅር የገጠማትን እክል እንዲህ ስትል ታወጋናለች። ስሜ ስሜ ሰቶ ይባላል። የመጣሁት ከድላንታ ከወሎ ተማሪ ነበርኩኝና ከዘጠኝ ወደ 10 አልፌ ነው የመጣሁት። 9 ተፈትኜ ነው የመጣሁት ክረምት ላይ ለመስራት ማለት ነው። ኮምቦልቻ መጣሁኝ። ኮምቦልቻ 2 ወር እንደ ተቀመጥኩኝ ረብሻ ምናምን ነበረ ወሎ ላይ ማለት ነው። ከፍተኛ ረብሻ ነበር በዛን ሰዓት። ወደ ሀገሬ ለመሄድ ደሴ ድረስ ሄጄ ትኬት ለመቆረጥ ወደ ወሎ ማለት ነው ለቤተሰብ ስደውል አይ መንገድ ዝግ ነው መምጣት አትችይም ትምህርት የሚከፈት አይመስለኝም ይዘገያል እና እዛው ቆይ ስሪ አለኝ። እንደገና ወደ አዲስ አበባ ቆረጥኩኝ። አዲስ አበባ ሄጄ ለስራ ብዬ ማለት ነው። አዲስ አበባ ማጋ መጣሽ? ለስራ ነው የመጣሁት አዲስ አበባ። የሩቅ ያው ቤተሰብ ነን ግን ራቅ ይላል እንጂ ዝምድናው ተያዥ ነበረኝ ለተያዥነት ማለት ነው። እሱ ጋር መጥቼ ወር እንደቆየሁኝ እርግዝና ነው አወቅኩ።
ማለት በጣም ያመኝ ነበር ሆዴ በጣም ተገላበጠብኝ ነበርና ከሰው ቤት ገብቼ አንድ ወር እንደሰራሁኝ አስሬ ምንድነው ሆድሽ ምናምን በጣም የሆነ የተለየ ነው ከቀን ወደ ቀን ይጨምራል ያምሻል እንደ ምናምን ስትለኝ አይ ምንም አይነት ህመም የለኝም ምናምን እላታለሁ ከአቅም በላይ ሲሆን ስራ ሰራ በጣም በቃ ያመኛል ምናምን ነገርና አቅም ሲያንሰኝ ጤና ጣቢያ ይዘሽኝ ሂጂ አልኳት ጤና ጣቢያ ይዘኝ ስትሄድ ያው ተመርምሬ ውጤት ሳላውቅ ቤት መሄድ አለብሽ ነው ውጤቱን ሰምቼ መጣለሁኝ ሂጂና ስራ ስሪ ስትለኝ እኔ ከፊት ቀደም ብዬ ቤት ሄድኩኝ ከቤት ሂጂ ኒ ተስማ አላቅም አልነገርሽኝም ወደው መጣ ደበቀሽኝ በሁለተኛው ቀን ተነግረኛለሽ ብዬ እንደዚህ በተስፋ እየጠበኳት ሁለተኛ ቀንም አልነገርሽኝም ነበር ሶስተኛ ቀን ላይ እዛ እንትን የጎረቤቷ ሰራተኛ ነበረችና እሷ ምንድነው ሆድሽ ጨምሯል ምናምን ነገር እያለች ምን ጊዜም ታዋራኝ ነበር እዛ ቡና ተጠርታ ሄዳ አሰሬ ቡና ስትጠጣ የኔ ሰራተኛኮ ነፍሰ ጡር ናት እርጉዝ ናት ብላ አወራችው ማለት ነው ከዛ ሰራተኛዋ እርጉዝ ነሽ ታብለሻል ለምን አትወጪማ ትሄጂ ምናምን አለችኝ እና ለኔ ያላወራችኝ እኮ ምናምን ስላት ደብቃሽ ነው አለችኝ እሷ ማለት ነው አሰሪ ወይ እዛችኝ የተዋሰሪ እና ለምን አልነገርሻትም እስካሁን ድረስ እርጉዝ ከሆነች እንዴት እርጉዝ ሴት ከቤትሽ ታሰሪ ያለሽ ስትላት አይ ሰራተኛ ልፈልግና ሰራተኛ ካገኘው በኋላ አባራታለሁ ብላ አወራቻቸው እና እንደዚህ ማድረግ ጥሩ አይደለም ሰራንትን እርጉዝ ከሆነች መስደድ ያለብሽ በጊዜ ማትፈልገው ከሆነ ህፃኑን ታስወጣው ምትፈልገው ከሆነ ደግሞ አገሯ ላይክና ተወለጂ ለምን እንደዚህ ታደርጋለሽ ስትላት አይ አቀው ነው ሲጀመር ጉዝ መሆናን ሳታውቅ አልገባችሁ ማውቆ ስለሆነ የገባችሁ አያገባኝም ሰራተኛ ሳገኝ ሰደታለሁ ብላ አለቻት ስትላት በጣም ተሰርባትና ተሰደደው ምናምን ወደ ቤት መጣች ሳይች አሰራተኛይቱ በቃ ዛሬ መናገር አለብሽና ወይ ወተሽ መሄድ አለብሽ ማትፈልገው ከሆነ ህፃኑን አስወጫለችኝ ማታ መጣ ምንድነው የተባልኩት ጤና ጣቢያ ሄደሽ ምን እንደተባልኩ ውጤት አልነገርሽኝም አልኳስ ማለት ከጎረቤት ሰምቻለሁ ግን አውቄ ነው ከሰለ መስማት ስለፈለኩ ስላት አይ ከባድ ቃ ማንሳት የለብሽም ጨጓራ በሽታ ነው ታብለሻል ስትለኝ በቃ እኔ ስለሰማው ዝም ብዬ ካሷ የምትለኝን ለመስማት ነው እና ከደሞዝሽ 550 ብር ከፍያለሁ የካርድ አለችኝ እሺ እንደዛ ከሆነ በቃ እኔ መሄድ አለብኝ ከአቅሜ በላይ እየመመኝ ነው ነገ ሄዳለሁ የሚሰራ ስራ ምናምን የሚታጠብ ልብስ ካለ አጥቤ ነገ መሄድ ፈልጋለሁ ስላት አይ ትንሽ ቆይና እንደምስቀ ምናምን ትሄጃለሽ አለች ከዚህ በኋላ መቆየት አልፈልግም መሄዳለሁ አልኳት ለምንድን እንደዚህ አልሽኝ አለች ከጎረቤት እንደሰማው የሆነ ጠረጠረሽ መሰል በጣም ተበሳጨች ምናምን ነገ መሄድ ፈልጋለሁ ተያዥን እጠራለሁ ብዬ ከሱ ጋር ደውዬ ጠርቼ አይመጣም እሱ እንዲመጣ አልፈልግም አለች ለምንድን ነው የማትፈልጊው እሱ ነው እኮ ተያዥሁን ያስገባኝ ብላ ደሞዝሽን እኔ ራሴ ነኝ የምሰጥሽ አይቻልም አለች ደሞዝ ያው ሙሉ ለሙሉ አሰጠችኝም ነበር 550 ብር ቆርጫለሁ አለች በቃ ዝም ብሎ ነገር ነው የሰጠችኝ አሰጠችኝም ስለ ብሩ ምንም አላሰብኩም በውስጤ ደንግጬ ስለነበር ስለ እርግዝና የሰጠችኝ ተቀብዬ ወጣሁ ሁለተኛ ደግሞ ከሌላ ቦታ ቸክ ለመደረግ ሲሄድ 7 ወር ከ15 ቀን ሆኖሻል ተባልኩኝ ለማስወጣት ጤና ጣቢያ ብሞክር ያው አልተሳካልኝም እርግዝናው የተፈጠረው በክላስ ጓደኛ አንድ ግቢ ነው የምንማረው እሱ የ12ኛ ክፍል ተማሪ ነው ዘንድሮ ነው በ11ኛ ክፍል ተማሪ ሳለ አምና ማለት ነው እኔ 9ኛ ክፍል ተማሪ ባለው ሰዓት ነው በዛ ሰዓት ነው የተፈጠረው ከቤተሰብ ርቀን ታከራይተን በምንኖርበት ሰዓት ነው የተፈጠረውና እርግዝናዬን ያውቃል ማለት አርግዤ እንደዚህ 8 ወር ምናምን ሆኛ ነው የነገርኩት ያውቃል ግን በቃ እኔ በቻልኩት መጠን በብር ተበደረም ሆነ ምን ሆነ ሰጥሻለሁ አስወጭ ነበር የሚለኝ ልጅቷ ማለት ነው ለማስወጣት ብቻ ያው ማለት የቻልኩትን ያህል ብጥረም አልተሳካልኝ ህፃኗ ትልቅ ስለነበረች ማስወጣትም አይቻልም ነበር እና አሁንም ይማራል ልጅሽን ሰተሽ መተሽ ነይና ተማሪ ነው የሚለው እና አላግዝሽ ይላል ለቤተሰቦቹ ግን ደውዬ ተናገር ያለው ያቃሉ ቤተሰቦቹ በቃኛ ህፃኒቱን አምጭና እናግዝሻለን እናሳድጋለን ብለው ነበር እሱ ግን በፍጹም የኔ አይደለችም ብሎ ነው የተናገረው ከቤት ለኔ እንደሆነች አቃል ይስልኝ ለሱ ደሞ ለቤተሰቦቹ እኛ እንቀበላለን ሲሉት አይኛ የኔ ልጅ አይደለችም ካለላን ያረጋገዘችው ብሎ ተናገረ እና አሁንም ድረስ ልጅ ጄ እንዲሄድ ወደ ሀገሬ እንዲገባ አይፈልግም ልጅ ጠየ ብቻ እንዲሄድ ነው የሚፈልገው እና ደሞ በአሁኑ ሰዓት ተማሪ ነኝ የልጅ አባት መሆን አልፈልግም ትምርቴ መጨረስ አለብኝ ነው የሚለው ያው እኔ በግድ ነው በቃ ልጅቱን ልጅ እየመጣለው ግዴታ ነው ትቀበላለህ አትቀበልም ነው ቃ ሁልጊዜም እንጣላለን በቃ ያቃል እና እዛ ወረዳ አንድ ጤና ጣቢያ ነው የወለድኩት በዛን ሰዓት ያው ምበለም ሆነ ምጠጣ የለኝም ነበር ድንገት ነው የወጣሁት ከሰው ቤት አንድ ወር እንደሰራሁኝ
ሂጄ ጤና ጣቢያ መለከትኩኝ ለመንግስት ተሰጣለው ብዬ ማርፈበት ቤት ተከራዩልኝ ብለው መጠጣውና ልብስ አንዳንድ ልብሶች ሰጥተውኝ እስከመወልድ ሰዓት እዛ ነበር ረፍት ያደረኩት። እና ጤና ጣቢያ የተወሰነ መንገድ ካመጣው በኋላ የሆነች ልጅ አገኘሁኝ። እሷ በባጃጅ አሳፍራ ሰደደችኝ። ጤና ጣቢያ ልሰጣለው ብዬ ስለነበር በፊት የፈረምኩት እሰጣለሁኝ አልኳቸው። እንዴ ድንገት ደግሞ በወለድኩ ቀን 5 ቀን ምናምን ነው የተማሩት ጓደኞቼ ጣር ላይ ነው ትምህርቱም የተከፈተው ጦርነት ከበረደ በኋላ ስደውል በቃ ለማንም አላወራሁም። ለጓደኞቼ ስደውል አይ ገና 5 ቀን ምናምን ነው የተማርነው መተሽ ትደርሻለሽ ሲሉኝ ከዶክተሮቹ ጋር ነው የገጠምኩት እንድቀበሉኝ። በፊት እንደዚህ ብላችሁኝ ማረፊያ ቤት ሰጣችሁኝ ነበረ ልጅ እንቀበላለን ብላችኋል፣ ስለዚህ ለትምህርቴ እደርሳለሁ አሁን የተከፈተው ልጅቱን ተቀበሉኝ ብዬ በጣም ታጣለሁኝ ከዶክተሮቹ ጋር። ግን በቃ አይ አንድ ጊዜ ወልደሻል የዘንድሮውን የሆነ ድርጅት አለ እስከ 6 ወር ማረፊያ እዛ ሄደሽ ረፊ ልጅሽን አሳድጊና ለቤተሰቦችሽ ተናገሪ፣ በስልክ እየደወልሽ ድንገት ሊቀበሉሽ ይችላሉ እንጂ ለዘንድሮ ትምህርት አትደርሽም አይሆንም አሉኝ። የቻልኩትን ብሞክር እነሱም በእጅም አላሉኝም። በቃ ይዘሽ መሄድ አለብሽ አሉኝ። ልጄን ይዤ መጣሁኝ። ካልቻልሽ ደግሞ በቃ ቤተሰብ የማይቀበልሽ ከሆነ ደፍረሽ ተናገሪና አንቺም እስክታገግሚ ድረስ እስክትጠነክሪ ድረስ እዛ አርፈሽ ልጅሽን ሰጥተሽ መሄድ ትችያለሽ ሲሉኝ መጣሁኝ እዚህ ማለት ነው። እዛ በቃ ልብስ ተልኮልኝ፣ ለህፃኒቱም ልብስ፣ ሳሙና ምናምን የሚያስፈልገውን ነገሮች በሙሉ ተልኮልኝ የመጣሁት እዚህ በቃ ትራንስፖርት ለትራንስፖርትም እንደዚሁ 200 ብር ተሰጥቶኝ እዚህ መጣሁኝ። እዚህ ጋር ያለው አቀባበል በጣም ጥሩ ነበር። ካሳለፍኩት ፈተና ይበልጥ በቃ ፈተና የሚያስረሳ ነው። በጣም ደስ ይላል ስንመጣ ያለው አቀባበል። በቃ ራሶች እዚህ ጋር ልጃቸውን አቅፈው እልል ብለው ነበር እያጨበጨቡ የሚቀበሉት። ለእኔም ሸዋር መወስድበት ውሃ ለህፃኒቱ በቃ አልጋችንም እየብቻ ነበር። እኛን ሸዋር ታጥቤ ልጄን አጥበው መቀየሪያ ልብስ ሰጥተው ያለው ነገር በጣም ደስ ይላል። እንደጠበቅኩት አልነበረም እና ልጅ ለመስጠት ደግሞ ስጠይቅ ልጆቹን አይቻልም አሉ። በቃ ምንም አልቻልኩም። ዝም ብዬ እስካሁን ድረስ ልጄን ይዤ አለሁ። እናም እሱም ያውቃል መቀበል አልፈለግም። አሁንም ድረስ እንጣላለን እና ደግሞ እዛ እንዲሄድ አይፈልግም በፍጹም። ካለሽበት ድርጅት ካለሽ ከቻልሽ ራሱ ተማሪ ጨርሽ የዛው ትምህርትሽን ልጅ አታምጭቤ ነው የሚለው። እና ደግሞ ምንም አልክ እኔ እስከ 5 ወር እና እስከ 6 ወር ልጄን ይዛለሁ፣ ከዛ በኋላ ከሀገሬ መግባት እፈልጋለሁ እመጣለሁኝ ነው የምለው። አሁንም አይፈልግም። ያው ለቤተሰቦች ማንም አያውቅም እርግዝናዬን። አባቴ አለ ግን በህይወት ቢኖርም እስካሁን ስማር አግዞኝም አያውቅም። በእኔ እድሜ ነው የተፋቱት እናትና አባቴ። ብቻዋን ነው ያሳደገችኝ። ማዘር ናት ያስተማረችኝ። ለማዘር ነው የተናገርኩት። ማዘር ለብቻዋን ነው ያለችው። ያው በጣም አለቀሰች። ማለት ከኔ የማትጠብቀው ነገር ነበር የተጠበቀው። እኔን አስተምራ ለሌላ ደረጃ ለማብቃት ነው እንጂ እንደዚህ ልጅ ትወልዳለች ብላ በፍጹም አልጠበቀችም። በጣም አለቀሰች። ግን እንደዛም ብሎ ማለት እሷ መሬት የላትም ማዘር። ያው ጠላ እየሸጠች ነው የምታስተምረኝ፣ እንጨት እየገዛች ጠላ እየሸጠች ነው የምታስተምረኝ። እና እንደዚህ አልጠበቀችም። አሁንም ቢሆን በቃ እንዴ ተወልዷል ልጅቱን ይዛለሁኝ ትማሪያለሽ ይዘሽ ነኝ። አሁንም ቢሆን ተስፋ አልቆርጥም አስተምራለሁ አለች። ሁሉም ነገር ነገርኳት። እስካሁን ድረስ ይዋለሁ። እንግዲህ በኋላ እጄ ትምህርቴን ለመቀጠል እሞክራለሁ። ግን ኢኮኖሚ ዝቅተኛ ነው ያላት፣ እንዴት ብዬ እንደምማር ልጅ ጨመርኩባት። እኔን ማለት በቃ እኔ እንጃ፣ ከባድ ነው። ግን አሁንም ቢሆን እኔ ገና ተከራይቼ ነው የማረው፣ ብር ያስፈልገኛል፣ ደብተር፣ እስክሪብቶ፣ ማሟያ፣ ብዙ ነገር። አሁን ደግሞ ሁለተኛ ልጅ ይዤባት ልሄድ ነው። አላቅም ከእንግዲህ በኋላ እንዴት እንደሚሆን። አሁንም ድረስ ያው ተስፋ አለኝ። እጄ ለመማር አስባለሁ ለመቀጠል ማለት ነው። እድሜ ስንት ነው? 17 ነው። ከአንድ እስከ 5 እስከ ባለው ውጤት የተሻለ ውጤት ነበር የማመጣው። እስከ 4 ምናምን ነበር የማወጣው። እዛ በኋላ ደግሞ አክስት ነበረችኝ፣ ከእሷ ጋር ኮምበልሻ ተማርኩ። ኮምበልሻ የማታ ነበረ የምማረው እና የማታ ስለምታስተምረኝ እየቀነስኩ የሄድኩ ውጤት ምናምን በቃ አይ ከብዶኛል። የማታ ሰብጀክቶችን ስማር ያልሆነ ነበረ። ከዚህ በኋላ ከአምስተኛ እስከ 5 ድረስ አስተማረችኝ። ከቤተሰብ ሄድኩኝ ማለት ከቤተሰብ ጋር ሆነህ የምትማረው ትምህርትና ሌላ ሰው ጋር ሆነህ የምትማረው ትምህርት አንድ አይደለም። ቤተሰብ ጋር በምትሆን ጓደኛ ጋር እየሄድክ ታጠናለህ፣ ትረዳለህ፣ መምህርም ጋር እንደዛ። ከሌላ ሰው ጋር ሲሆን ደግሞ ስራ ነው ትኩረት የሚደረገው እና ብዙ ሰዓት ለትምህርቴ ታይም ሰጥቼ አላጠናውም። በዛ ሰዓት ሂጄ ወደ ገጠር እንትን አልኩኝ። ግን አሁን ያለው ደህና ነው ውጤት። ብዙ አስከፋ ያልነበረ። ምን መሆን ትፈልግ? ዶክተር መሆን ነው የፈለገው። ማለት ህይወቴን ያተረፉት እነሱ ናቸው እና ዶክተር መሆን ፈልጋለሁ። ማለት እንደኔ
እኔ በቃ በፍቅር በእታለሉ በጣም ኒንጃ ልጅነት የሆነ ያታለለን ነው እንጂ ፍጹም ፍቅር አሁን ላይ ያስፈልገ አይደለም። በፍጹም አያስፈልግም እና የቤተሰብ ምክር መስማት አለብን። ማለት እኔ እናትና አባቴ ባንድ ላይ ቢሆኑ ኑሮ እንደዛ አልሆንም ነበር። የብቻ በመለያየታቸው በቃ በቤተሰብ አቀፈ ባለማደጌ ነው። እና ደግሞ የትምህርት ቤቱ መራቅ አንድ ላይ ቢሆን ኑሮ ትምህርት ቤቱና ቤቱ የተያዘ ቢሆን ኑሮ በቁጥጥር ስር ሆኜ ይማር ነበር። እና የትምህርት ቤቱ መራቅ ትንሽ ያስከፋል። ረቆ በሚመርበት ሰዓት ተቆጣጣሪ ይኖርም እኛም እንደፈለግን ስለምንሄድ ትንሽ ያስከፋ ነው። ከሶልድ ነው ሱ የጠለኝ። ከዛ በፊት ያለው ነገር ማለት እስክሪፕቶ ደፍተር በሚያልቅበት ሰዓት ያግዘኛል፣ ያስረዳኛል። ጎዝ ተማሪ ነው። እንዲከፋኝም አይፈልግም ያለኝ ነገር ምናምን። እንደውም ፋዘር ስለማይጠይቀኝ አባትሽ ጋር ለምን እንዲጠይቅሽ የእርሻ ትረጂውም አታግዥውም ወይ ቢሰርብሽም አባት ነው ይሰርብሻል ምናምን ይገኝ ከአባቴ ጋር እንስማማ እና በዛ ነገር ያለው ጥሩ ይመክረኝ ነበርና እንደዛ ነበር እኔ የቀረብኩት። ይሄ ነገር ይፈጠራል ማለትኩኝ። አሁንም ቢሆን ልጅቱን ጥዬ ብሄድ እኔን ይፈልጋል፣ ግን ልጄን አይፈልግም። ልጅ በፍጹም የልጅ አባት መሆን አልፈልግም ነው። ትምህርቴን ሳልጨርስ እንዴት ልጅ ታመጭብኛለሽ ነው የሚለው። ልጅ አልፈልግም። ልጁን ትተሽ እኔ አንቺን ግን እፈልጋለሁ። ትምህርትሽን ቀጥ እኔ መቀጠል እፈልጋለሁ። ግን ልጅ እንዴት ነው ልጅቱን ነው ይጠላል። እኔ ደግሞ በቃ እንደዚህ ወልጃታለሁ እናም ተሰቃይቻለሁ። ትምህርቴንም አቋርጬ ዋስትና ከፍያለሁ። ልጄንም ማሳደግ እፈልጋለሁ ነው። ልጄንም እያሳደግኩ እኔም ትምህርቴን ቀጥላለሁ። ይሄን ነው በቃ እኔ እሱ እንዲቀበል የምፈልገው። ግን በፍጹም አሁንም ያው ነው። እዚህ ድርጅት ከመጣሁ ነገ በ25 3 ወር ልደፍን ነው። እዚህ ያለው ነገር በጣም ጥሩ ነው። ማለት የሚያስፈልገን ነገር ሁሉ ይሟላልናል። አመጋገባችንም በሰዓት ነው የምንመገበው እና የተለያዩ ስልጠናትም አሉ። የህፃናት አያያዝ እንዴት እንደምናጠባ፣ እንዴት እንደምናበላ፣ እንደምናጠጣ እና ደግሞ በቃ ትምህርትም ያስተምሩናል። እንዴት ተስፋ መቁረጥ እንደሌለብን፣ ተስፋ አይቆረጥም፣ ህይወት ትቀጥላለች፣ እንዴት ብለን እንደምትቀጥል፣ እንዴት አድርገን የሚለውን ነገር በሳምንት ትምህርት እንማራለን። ምግብ አሰራር ሙያ እሱንም እንማራለን። ጧት ጧት ላይ ስፖርት እንሰራለን። ከሶስት ወር በኋላ ያለው ነገር አሁን ማዘር ብቻዋን ናት። በእርግጥ አስተዳዳሪ የላትም እና ጤናም የላትም፣ ያማታል። በፊት ያው ከጎኗ ሁኔ ቅዳሜና እሁድ ባለው ነገር እያገዝኳት ጣላ ስትሸጥ ከጎኗ እንትን እያልኩ እንጨት እየሰበርኩ እያቀረብኩላት ነው እንትን ምትል። አሁን በጣም እያመማት ነው፣ ብቻዋን ነው ያለችው እና አሁን ሂጄ በምችለው እያገዝኳት ለመማር አስባለሁ ግን እንጃ ብቻ ባለው ቢያንስ ትጠንክርልኝና በቃ ለሷ ሰጥቼ መጥቼ ትምህርት እስኪከፈት ድረስ ልስራ። ብሰራ እንኳን ለልጄ ለወተት ነገሮች ስላታለሁ። እኔ ርቄ ስለምማር ቅዳሜና እሁድ ነው ልጄን የማገኛት። እኔም ለአምስት ወር ለስድስት ወር የቤት ኪራይ ይችላለሁ ምናምን ብዬ አስባለሁ። እስከ አራት ወር እንትን ይዣት ከዛ በኋላ ወሎ ወስድ ጥያት ልምጣ እያልኩ ያው ብቻ ጧት ማታ አስባለሁ። ለእኔ ያለውን ነገር እረፍት የለኝም። ስድስት ወር ሲሞላኝ ለመሄድ እኔ ያሉኝን ቀናቶች ታሻምቼ ለመስራት ደግሞ እፈልጋለሁ። ስለዚህ አሁን ሀብሌን ሳሱጣሽ ቀርበሽ ለመውጣት ልጄን ሰጥቼ እስከ መስከረም ድረስ ብሰራ ለእኔ የተወሰኑ ነገሮችን ይሸፍንልኛል ብዬ ስለማስብ ነው እንጂ ዝም መቆየቴ በፍጹም እፈልጋለሁ። ማለት እረፍት ነው። እዚህ ግን እዚህ ጋር ስወጣ ደግሞ የምፈልጋቸው ነገሮች ለማሟላት የብር እጥረት ይኖራል። ግን እዚህ ጋር ወጥቼ አሁን በእርግጥ ልጅቱ በአራት ወር ጥየት ትጎዳብኛለችም አውቃለሁ። ማለት እስከ አራት ወር ጡት ጠብታ ምግብ ቢያትቢ ከማዘር ጋር እንትን ማለቷን አውቃለሁ። ግን አማራጭ የለኝም። ትንሽ መስራት አለብኝ። ያሉኝን ትምህርት እስኪከፈት ድረስ ያሉኝን ቀናቶች ሰርቼ ቀጥታ መስከረም ትምህርት እስኪከፈት ልክ ትምህርት ሲጀመር ሂጅ መቀጠል የተወሰነ ብሰራ የተወሰነ ነገር ይሸፍንልኛል ብዬ ስለማስብ ነው እንጂ ዝም መቆየቴን እስከ ስድስት ወር ነው ይፈልገዋል። እረፍት ነው። ልጅም ትጠነክርልኛለች። ምግብም ለመብላት ያለኝን በአምስት ወር በስድስት ወር ጡጧ ስለምጃት ብወስዳት ደስ ይለኛል። ግን ደግሞ የምፈልገው ነገር ለማሟላት ደግሞ መስራት አለብኝ ብዬ ስለማስብ ነው እንጂ እዚህ ጋር መቆየቴ እኔ በጣም የምፈልገው ነው። ማለት ለእነሱ ብዬ ሳይሆን መቋቋም በእርግጥ እጂ ጥሩ አይምሮ አይኖረኝም። ይሰርቡኛል። ወልዳ መጣች፣ አርግዛ፣ ትምህርቷን ሳጨርስ፣ ሳትዳር የሚል ነገር አለ። ግን ጆሮዬን ደፍኜ እማራለሁ ብዬ አስቤ ነው እንጂ አለ ብዙ ነገር ገና ሲሄድ እኔን ለማየት የማይጓጓው የለም። በቃ ልጅ እዛ መጣች ግን እቋቋመዋለሁ። ለምን ተስፋ ቆርጣለሁ? ይ ስላሰብኩ በቃ ተስፋ አልቆርጥም። ጓደኞች ከሚደርሱበት ደርሳለሁ ብዬ ራሴን ስላሳመንኩት ነው እንጂ ብዙ ስቃይ እንዳለብኝ አሳምነዋለሁ። ጥንቅላት አውቃለሁ። ግን አማራጭ የለኝማ። እዚህ ጋም ላይ መቋረጥ አልፈልግም።
እና ከወደኩበት ተነስቼ ሰው ሁኜ ማየት ራሴን ፈልጋለሁ። ልጄንም ያሳደኩ እኔም ታምሬ ወጥቼ ልጄንም ማስተማር ስለምፈልግ ነው እንጂ ሱማ ከባድ ነው። በሀገራችን ዘንድ ከባድ ነው። ማስተላለፍ የምፈልገው ነገር መጀመሪያ በቃ የእናት አባት የቤተሰብ ምክር ሁሉም ቢያዳምጥ እህቶቼ ማለት እንደኔ አይነቶች ያሉ። ሲቀጥል ደግሞ በፍጹም በፍጹም ስህተት ነው ፍቅር። በቃ በፍቅር መታለል በፍጹም የለባቸውም። የሚያስቡት ቦታ ላይ እስኪደርሱ ድረስ የሚያስቡት እስኪሟላ ድረስ እዛ ራዕይ ለመድረስ አንድ አላማ ብቻ ተከተሉ ይጓዙ ይፈልጋሉ። አባት ለልጆች ሳይታክቱ የሚሰጡት ነገር ቢኖር ፍቅራቸው ነው። የኑሮ ጉድለታቸውን እንዳያስቡ በሚያደርጉ ሁኔታ የልጆቻቸውን ፍቅር ይረታሉ፣ ሀዘናቸውን ይረሳሉ። ትናንትናቸውን ሳይሆን ዛሬያቸውን ይኖራሉ፣ ነጋቸውን ለአምላክ ይሰጣሉ። ይህ ሁሉ ነገር የሁለቱ የመዋደድ መጠን ይወስነዋል። ከተጋቡ በኋላ ፍቅራቸው እኩል ካልሆነ መሃላቸው ንፋስ ከገባ ልዩነትን እንደ መፍትሄ አድርገው ይወስዳሉ። በዛ ጊዜ ለልጆች በሁለተኛ ደረጃ ቤተሰብ ወደ ሆኑት አክስትና አጎቶች ይዞራሉ። ልጆቻቸውንም ለማሳደግ ከነሱ የበለጠ የሚቀርብና ተንከባክቦ የሚያሳድግ አይኖርም። ይህ ፍቅር የተንሸዋረረ ከሆነ በአደራ የተቀበሉ ልጆችን ላልባሌ ሰዎች አሳልፈው በመስጠት አስከፊ ችግር እንዲገጥማቸው ያደርጋሉ። ሌላኛዋ በአምላክ ልጆች ፋውንዴሽን ውስጥ ያገኘናት ባለ ታሪክ እናትና አባቷ ውስጥ በተፈጠረ ክፍተት አክስቷ ተንከባክባ እንደምታሳድጋት ከወንድሟ ከተቀበለች በኋላ የደረሰባትን እንዲህ ስትል አውግታናለች። እመቤት ጉዲሳ እባላለሁ። የመጣሁት ከሀና ማርያም ነው። ቤተሰቦቼ ይኖሩ የነበረው ደግሞ ማንጎ ሰፈር ነው። ልዩ ስሙ ሰፈራ ይባላል። ከሰፈራ ጀርባ ማለት ነው። በፊት ከቤተሰቦቼ ጋር አንድ ላይ ነበር የሚኖሩት እነሱ ማለት። አሁን ተለያይተው እሱም ወደ አምቦ ሄዷል፣ እሷም ወደ ጎጃም ሄዳለች። እዚህ ተከራይተው ይኖሩ ስለነበረ ከዛ ሁለቱ ሲጣሉ ተለያይተው ሄዱ። እኔ ከአባቴ ጋር ነበር የምኖር። አባቴ ደግሞ አቅመ ደካማ ስለነበረ እኔን የማሳደግ አቅም የለውም ነበር። ከዛ ለእህቱ ነው ሰጥቶኝ የሄደው ማለት ነው። ስለዚህ እዚህ ከአባትሽ እህት ጋር እርግዝናው ሰው አክስቴ ጋር በምኖርበት ጊዜ ሰው ቤት ነበር የምሰራው እና የወር እረፍቴን እሷ ጋር ነው የማሳልፈው እና የአክስቴ ግቢ ተከራይ ደግሞ አነጋግሯት ነበረ እኔ እንደሚፈልግ ምናምን ያነጋግራት ነበር እና ተጨማሪ ብር ምናምን ነገር ደግሞ ይሰጣታል። እሷ አረቂ ምናምን ትጠጣ ነበር እና እንደዚህ ለአረቂ ምናምን እያለች ትቀበለው ነበረ። ከዛ እንደ አጋጣሚ ለእረፍት እነሱ ጋር ሲሄድ በቃ አሞኝ ነበር የሄድኩት ያን ቀን ማለት። ከዛ አሞኛል ምናምን ብዬ ነገርኳት ያለውን ሁኔታ እና አይ አይዞሽ በቃ ይሻልሻል ምናምን ብላ ቡና ምናምን ሰጠችኝ። ከዛ ቡና በሰጠችኝ ሰዓት ከትንሽ ደቂቃ በኋላ እኔ ራሴን መሳት ጀመርኩኝ። ከዛ ምን እንደተፈጠረ ምናምን አላውቅም። ስነቃ ትንሽ ህመም ምናምን ነበረ ይወጋኝ ምናምን ነበር እና ነገርኳት እንደሷ እና ስነግራት አይ ተይው በቃ ብርድ ይሆናል ይሻልሻል ምናምን እያለችኝ እሷ ጋር ለትንሽ ቀን አረፍኩኝ እና ከዛ ቤት ወጣሁኝ። ብዙ ጊዜ ስለቀረውኝ መመለስ አልቻልኩም እና ከዛ ሌላ ቦታ ደግሞ አስገባችኝ እና ሌላ ቦታ ባስገባችኝ ሰዓት ሰውነቴ ትንሽ እየጨመረ ምናምን መጣ። የእርግዝና ምልክት ምንም አልተሰማኝም።
እና ወፈርሽ ምናምን ይሉ ነበር። እርጉዝ ነሽ እንዴ ምናምን ይያሉ ያወራ። አረ እኔ እርጉዝ አይደለሁም ምናምን ይያሉ። እከራከር ነበር ከነሱ ጋር እና እየሰራው በጣም አመመኝ። የወር ምጥ እርግዝ ነኝ ምንም አያስታውቅም፣ ግን እኔ ወፍራም ነው ወፍ ሰውነት ምናምን ጨምሬ ነበር። ከዛ አይ ምንድነው እንደዚህ ወፈርሽ ምናምን አክስቴም ትለኛለች። እና አይ እርግዝና ነው እንዴ ምናምን እሷ እነሱ አክስቴ ታውቃለች እሷ እንደዚህ እንዳደረገች ስለምታውቅ አይ ምንም ተመችቷት ነው ምናምን እያለች ታወራለች። ሰው ደግሞ አይ እርጉዝ ናት ምናምን አረማመዱ ያስታውቃል ምናምን ይላል። አይ እኔ እርጉዝ አይደለሁም ምናምን እያልኩ እከራከራለሁ። የወር አበባሽ ሲቀር ማወቅ አልቻልሽም ማለት? እኔ በፊትም እንደዚህ ትምህርት ቤት ምናምን ሲሄድ ቶሎ አይመጣም ማለት እየዘገየ እንዲሁም አመት ከምናምን ቆይቶ ያየሁበት ጊዜ ነበረ። እና እንደዛ ነው ምናምን ብዬ ነበር እኔ ችላ ያልኩት። እና የእርግዝናም ስሜት ምንም አልታወቀኝም። የወር ምጥ መጣ። ከዛ የወር ምጥ ሲመጣ እሷ ጋር ሲሄድ አይ ሂጂ በቃ እኔ ልጆቼ ነው የማልቻልኳቸውም አንቺ እንዴት ይችልሻለሁ ልጆቼ የማቅተውኛል አለች። ሂጂ አለች። እኔ እንጃ ሂጂ የት ነው የሚሄደው? እዚህ እኮ ማንም የለም ቤተሰቦች። እሺ ክፍል ሀገር ላኪኝ አልኳት። ከዛ ያልክሽም ሂጂ አለች። እና ጓደኛ ያለች እዛው ማለት ማንጎ ሰፈር እሷ ጋር ሄድኩኝና በጣም አሞኝ ነበረ። ከዛ እንደዚህ ሳልም ምናምን ነበረ እንዲ እርጉዝ ነሽ እንዲ ምናምን አሉኝ። እነዛም ኧረ አይደለሁም ምን ያላረገዝኩ ምናምን አልኳቸው። ከዛ እንዲ አርግዘሻል? ከእሷ ጋር ምናምን ስንወጣ የእሷ ጓደኞች እንዲ ይቺ ልጅ እርጉዝ ናት እንዲ ምናምን ይሏታል። ከዛ ኧረ እርጉዝ አይደለችም ምናምን ትል ነበር እሷም። እና እንደዛ እያልኩኝ ከአንድ ሳምንት በኋላ እየተሻለኝ መጣ። ከዛ ድጋሚ ከአንድ ሳምንት በቃ ደህና ደህና እየሆንኩኝ መጣሁ። ከዛ ስራ ምናምን እየፈለግን ከእሷ ጋር እሷ ጋር ሆኜ ልሰራ ማለት ስራ ምናምን እየፈለግን ከዛ እንደ አጋጣሚ ስራ እኔ ተመላላሽ ሰው ቤት አገኘ እና አራስ ነበረች ሴትዮዋ። እሷም በቃ ከበዳት ሰውነቴን ምናምን አኳዋኔን ምናምን ስታይ ከበዳት። ከዛ በቃ ትንሽ ቀን አራት ቀን ምናምን ሰራውና አይ በቃ ተይው ምናምን ነገር አለች። ለምን ምናምን ስላት ኧረ አንቺ እንደዚህ ስለሆንሽ እኔ እንዴት እርጉዝ ስለሆንሽ እርጉዝ ነሽ እና እኔ እርጉዝ ስለሆንሽ አይ እንደዚህ ማሰራት አልችልም ምናምን አለች። እና እንደዚህ ነው ምናምን። ከዛ በጣም አለቀስኩኝ። እኔ በጣም ተሰማኝ እንዴ እኔ እርግዝና ይንሳላቅ እንዴት ሰው ያውቃል ምናምን ብዬ። ከዛ እሷ ጋር አንድ ሳምንት ተቀመጥኩኝና እሁድ ዕለት ነበረ እና እኔ እነሱም እርጉዝ እንደሆንኩ አያውቁም አይደለሁም ብያቸው። ከዛ እርጉዝ እንደሆንኩ አያውቁም። እሁድ ማታ ዕለት በጣም አመመኝ፣ ራሴን አመመኝ ምናምን። ከዛ ውሃ ምናምን ታጥቤ ምናምን ቅባት አድርገውልኝ ምናምን ሌሊት 11 ሰዓት እዛው ወለድኩት ማለት እቤት ውስጥ እና እንደዚህ በተኛውበት እዛው ወለድኳት። እዛው የጓደኛዬ ቤት ውስጥ ማለት እና እህቷ አለ፣ እናቷ አለች፣ አጎቷ አለ፣ ወንድሟ አለች እዛ። እና ልጅቷ ልክ ስትወጣ አለቀሰች፣ ህፃኗ ማለት ስታለቅስ ድንግጥ ብለው ተነሱ። እንዲህ አንቺ እርጉዝ ነሽ እንዲህ እንዴት እንደዚህ ታረጊናለሽ? እናቷ ደግሞ በተከበርኩበት ሰፈር አዋረደችኝ ምናምን ማለት ጀመረች። ከዛ እንዲህ እንደዚህ ነው እኔ ራሴን አላቅም። ደም አንሶኝ ነበረ፣ በጣም ብዙ ደም ነው የፈሰሰኝ ያኔ ማለት። ከዛ ሌሊት 11 ሰዓት ባጃጅ ምናምን ፈለጉ እና ወረዳ 11 ጤና ጣቢያ እና እዛ ወሰዱኝ። በር ላይ እዛ ሰጥተውኝ ሄዱ። ተብቶ ምናምን ባጃጅ ውስጥ ተቆረጠ እና እዚህ ጉልበቴ ላይ አርጓት ነው ይዘናት ሄድ ነው እና እዛው ባጃጅ ውስጥ ቆረጡት ዶክተሮቹ። በምን እንዳወጡ በምን እንደወሰዱ ምናምን እኔ አላቅም፣ ራሴን ስቼ ነበረ። እና በጣም ኧረ እቺ ልጅ ልትሞትብን ነው ምናምን አሉ እና ግሊኮስ ምናምን አመጡ። ምንም እንትን ልል አልቻልኩም። ልጅቷ ስትታይ ደህና ነች፣ ትንሽ እትብቷ ላይ ኬዝ ነበረ እና ወደ ዘውዲቱ መሄድ አለባት አሉ እና ልክ ካልጋ ላይ ሲያነሱኝ እዛ ወደኩባቸው። ከዛ ቶሎ ብለው አምቡላንስ ምናምን ጠሩና እዚህ ዘውዲቱ መጣ። ልጅቷ ሜዲኬሽን ነበራት 10 ቀን። እኔም እዛ ደም አምስት ደም የወሰድኩት ከዘውዲቱ ማለት ደም የላትም ምናምን ላይ ራሴን አላቅም። ልጅቷ ለሶስት ቀን ጡት አልጠባችም እዛ ማለት በእንትን ወተት ነበር የሚሰጣት ተበጥብጦ ማለት እና ልጅቷ አቅም የላትም ምናምን ብለው አምስት ደም ወሰድኩኝ። ከዛ እዛ ሜዲኬሽን ስለነበራት 10 ቀን ቆየውኝ። ከ10 ቀን በኋላ ዶክተሮቹ የምትሄጅበት ቦታ የለም ያሉኝ። ያኔ ዶክተሮቹ ነገሩ ከጤና ጣቢያ እንትን ስል አይ ይቺ ልጅ ቤተሰብ የላትም እና ቤተሰብ ካርድ ሊያወጡልኝ ሲሉ ማለት ቤተሰብ የላትም ምናምን ብለው ተናገሩ። አይ ቤተሰብ ከሌለሽ እኮ እንደዚህ አይነት ድርጅት አለ
እዛ መግባ ከፈለሽ ካና ልጅሽ ነው ልጅሽን አብረሽ ታሳድጊ ያለሽ ምናምን አለ እሺ ይሁሉ ነገር ሲሆን አክስሽ አጣቀ ታቃለች እሷ እንዳስደረገችው ስለምታቅ እሷ ወደ ኋላ ትል ነበር እንጂ የኔ ችግር ነው ብላ ምንም ተናላለች ወደ ኋላ ትል ነበር ሞለዲሽን ስታቅ መታ ልታገኝሽ አፈለገች እኔ ሞለዲን አልነገርኳት በቃ ውጪ ካለችኝ በኋላ ጓደኛዬ ቤት ነው የሄድኩት እሷ ጋር ማለት ከዛ በፊትማ ምንም አላቅም ግን እኔ እዛ ቤት ሁሌ ቦርቦር እዛ ስለነበር እዛ ስለማሳልፍ ረፍቴ እና ወይኔ እቺ ልጅ ምናምን ይላታል ለሷ ማለት እዛ ሲሄድ እኔ ደግሞ በሰው ወንዳታችን ነበር አላቅም ነበር እና ወይኔ ሰውዬ ምናምን ይላሉ ያክስቶቼ ልጆች ስላሉ ለነሱ እንዴ እንደዚህ ኮ ብሎ ምናምን አረ እኔ ምናምን አልፈልግም ምናምን ላችሁ ነበር አይ አያቁ እኔም በስልክም አልነገርኳቸውም እነሱም አልፈለጉም ደግሞ ጓደኛዬ ናት ወደ ጤና ጣቢያ ወሰዱኝ በወቅቱ ራሴን አላቅም ነበረ ከወለድኩ በኋላ ብዙም አይደለም ያው እሁድ እንደነገርኩ እሁድ ለሊት 11 ሰዓት ወለድኩኝ እነሱ በጣም ተደናገጡ እንዴት እንደዚህ ታረገናለች ምናምን አሉ እዛው ጤና ጣቢያ ለዶክተሮቹ አስረክቦኝ ሄዱ እነሱ ከዛ በኋላ ወደኛሽንም አልመጣ ማግኝተሻቸው አጥቶ አላቅ ስልክም ምናም ስደውልላቸው ያነሱ እናቴ አሁን እዛ ክፍለ ሀገር ስለሆነች ለሷ ማንም የሚነግራት የለም ማለት የአባቴ እህትና የእናቴ አይገናኙም እናልባት አባቴ በስልክ እሷን እየደወለ ይጠይቃት ነበር እኔ ያኔ ማለት አሁን ግን ያው ሄዳለች ምናም ነው የምትለው ወይ እሱ ሊያቅ አይችልም አራል ሙከረችም እንዶም እንዴት አንቺ ታረግጃለሽ ምናምን አሁን እንዶም ደውዬ ነበር እዛ ማለት ስልክ ለምኛቸው ወላዶቹን ደውዬላት ነበር ላክስቴ ማለት እና እንዴት እንደዚህ እሷ አንስት ያስረገዘችኝ ለማለት ነው ምናምን አለች እንዴት እንደዚህ ታያለሽ ምናምን አይንሽም ማየት አልፈልግም ምናምን አለች ከዛ በቃ ወይ እንደዚህ ማኮነ እሺ በቃ ምናምን እነሱም ይሄን አሰ ዶክተሮቹም ይሄን ሐሳብ ስላቀረቡልኝ በቃ በሐሳባቸው መስማማት ጀመርኩ ድርጅት የሚለው ነገር ነበርና ድርጅት አንድ የሆነ ድርጅት አለ ድርጅቱም አንቺና ልጅሽን ተንከባክቦ የሚይዘው ልጅሽን ተንከባከበያለሽ እነሱም አንቺን ይንከባከቡሻል ያርሱሻልና እስከ 6 ወር ምናምን አላሉኝ እንዶም እኔ ረጅም በቃ ረጅም አመት እዛ መቆየ ነበር ይመስለኝ እሺ አልኳቸው በሐሳባቸው ተስማማን ከዛ ከ10 ቀን በኋላ ወደዚህ መጣ አይ እኔ አወላል የመጣችበት ሁኔታ ጥሩ ስላልሆነ አንደኛ እኔ እንዲያቁም አልፈልግም ሁለተኛ ደግሞ እኔም ልጅ ይዞ ለመሄድ ከበደኝ ሁለት ማለት አባቴ አሁን አቅመ ደካማ ነው በፊት ወታደር ስለነበር አይኑ አሁን አደጋ ደርሶበት አይን የለውም እናቱ ጋር ነው ጥገኛው ነው የሚኖረው ማለት ነው እዛ ክፍለ ሀገር አምቦ እናቴ አባቷም እናቷም በህይወት የለውም ወንድም አላት አንድ ወንድም እና እሱ ጋር ነው ሄደችው እዛ እዚህ ድርጅት ውስጥ ሁለት ወር ከሀያ ቀን ልክ አሁን ስድስት ወር ሲሞላ ነው ሌላ ወይ ድርጅት ካለ ድርጅት ይወስዱናል ወይ ደግሞ እንደዚህ ሰው ቤት ምናምን ካለ ሰው ቤት ያስገባሉ ካለ ልጅም ይፈልጉ ካለ እዛ ይወስዱናል ወይም ደግሞ ቤት ክራይም አለ ቤት ይከራዩልናል ለሶስት ወር እና እንደዚህ ያስቤዛ ምናምን ይሰጡናል ከስድስት ወር በኋላ ማለት ነው እዚህ በጣም ብዙ እንክብካቤ ነው የሚደረግልን አሁን በቀን አራቴ ነው የምንመገበው ልጆቻችን በጣም እንክብካቤ ያገኛሉ እና እኛ እንዳንጨነቅ እንዳናስብ ምናምን እና በቃ ያሳለፋችሁት ነገር ሁሉ እርሱት ምናምን እያሉ ያጽናኑናል በጣም ነው የሚንከባከቡን እዚህ እኔ የስነ ልቡና ባለሙያ ዶክተር 8ን ጨርሼ ወደ 9 ሰርተፊኬት አልወሰድኩ እኔ ለሴቶች ሴትነት በጣም ከባድ ነው ምክንያቱም በማናስበው መንገድ ነው የምንጠቀው ሴት መሆን በጣም ከባድ ነው ግን ቤተሰብ ያለው ከቤተሰቡ እንዳይለይ
በተቻለ ሁኔታ ወላጆች ልጆቻቸውን በቁጥጥር ስር ቢያውሉ እኔ ደስ ይለኛል ብዬ አስባለሁ። ማለት አሁን ምክራቸውን የማይሰሙ ሴቶችም ያ ያሉ አሁን እኛ እዚህ ስለማንታይ ነው እንጂ አሉ በየመንገድ ላይ ልጅ አቅፎ ምናምን ልጆቻቸው እንደዚህ በግራና በቀኝ ይዘው ምናምን እናያቸዋለን እና ያንን እያዩ እንኳን ማስተዋል ምናምን አለባቸው። እኔም ነገ እንደዚህ ይሆን ይሆናል ምናምን ብለው ማሰብ አለባቸው። እዚህ ስገባ የአምላክ ልጆች ፋውንዴሽን ውስጥ ስገባ በእልልታ ነበር የተቀበሉኝ። በጣም ደስ ይል ነበረ። ልክ ስገባ ልጄን ተቀበሉኝ፣ ልጄን አጣጠቡልኝ፣ ለእኔም ሻወር ሙቅ ውሃ ሞቁልኝ እና ገንፎና አጥሚት አቀረቡልኝ ያኔ ስመጣ እና በቃ እንደዚህ ቀስ በቀስ እየተቀራረብን መጣን እና እንደዚህ ምግብ ደግሞ የሚበሰለው በተራ ነው እና በተራ ውስጥ ምናምን ቀኔ ወር ምናምን ሲሞላኝ ኪችን ተረኛ ገባውኝ እና እንደዛ እያለን ኪችን እናበስላለን። በጣም ደስ ይላል። እዚህ ድርጅት ውስጥ በጣም አንድ ቀን ከፍቶን አያውቅም። ሁላችንም እርስ በርሳችን የምንረዳዳው የሆነ ችግር ትዝ ቢለን የነገም ማን ያውቃል ዛሬ እንደዚህ ብንሆንም እግዚአብሔር አለ ከኛ ጋር ነው የሚሉት ሁሉም ማለት ነው እና በቃ እንደዚህ እያሉ ያጽናኑናል እና በጣም ደስ የሚለው እዚህ የአምላክ ልጆች ፋውንዴሽን ውስጥ አሁን አለ እንደዚህ አሁን ትምህርት አሁን እኔ በበኩሌ በጣም መማር እፈልጋለሁ እና እንደዚህ በቃ ትምህርት እንድንማር የሚረዳን ካለ እና ልጅም ያው ልጅ ተወልዶ ያድጋል ይባላል ዛሬ ቢያስቸግሩንም ነገ ያድጋል እና በቃ እንደዚህ የሚረዱ ምናምን ካሉ ውጪ ወተንም ብንረዳ እኔ ደስ ይለኛል ብዬ አስባለሁ። ከቤተሰብ ምስረታ በኋላ ለተቃና ማህበራዊ መስተጋብር አስፈላጊ እርምጃ በአባወራና በመቤቱ መካከል ሊኖር የሚገባ ጤናማ ግንኙነት ከይዘትና ባህሪ አንጻር መቀመር ነው። ይህ ማለት ሁለቱ ተጓዳኞች በትዳር ጉዟቸው ሳሉ የሚኖራቸው መብቶችና የሚኖርባቸውን ግዴታ፣ በቤተሰብ ውስጥ ማን ምን ያለ ድርሻና ኃላፊነት እንደሚጣልበት ግልጽና ሚዛናዊ በሆነ መልኩ ተወያይቶ ከውሳኔ መደረስ አለበት። የሰው ልጆች ማህበራዊ ህይወትን ከጥንት እስከ ዛሬ እጅጉን በተወሳሰበ የኑሮ ውደት ውስጥ የሚያልፍ እንደመሆኑ ባልና ሚስት ኃላፊነታቸውን በአግባቡ ሳይወጡ ይቀራሉ። በተለይ ባሎች የኑሮ ጫና ሲከብዳቸው ወይንም ከዚህ በፊት የነበረባቸውን አመልና ሱስ ማቆም ባለመቻላቸው ትዳራቸው ሲበተን፣ ኑሯቸው ሲናጋ እናያለን። ሸምሲያ ጀማል በአምላክ ልጆች ፋውንዴሽን ካገኘናቸው የዚህ ችግር ተጠቂ ከሆኑ እህቶቻችን አንዷ ናት። የነበረችበትን ሁኔታ እንዲህ ስትል አውግታናለች። ስሜ ሸምሲያ ይባላል። ሁኔታ ሞቱ ኮሮናማኩ ነበር ካለ ሱስ ቤት ገባሁ። ስሜ እስር ቤት ገብቶ እንደሆነ እርግዞኝ ሰው ቤት እየሰራው እዛ ክፍለ ሀገር ሰው ቤት እየሰራው ወደ አዲስ አበባ መጣ። አዲስ አበባ መጥቼ ማንም ሰው ቤት ገባ። እስር ቤት ስለሆነ እኔ ደግሞ ዘመዶች ወንድሜ ጋይች ወንድሜ አላቀሱ ተበላሽ ገደት እኔ ደግሞ ወንድሜ ፈርቼ አባቶታማን ድምዬ ወደ አዲስ አበባ መጣ። ወደ አዲስ አበባ ከመጣ በኋላ ጎዳና ላይ ነበር። ጎዳና ላይ ሶስት ቀን ምናምን አድሬ ሶስት ቀን በኋላ የሆነ ሰው መጡ። አንቺ ልጅ እዚህ ምንድን ነው የምትሰሪ አለ። አይ ምንም ዝም ብዬ ነው ቁጭ አልኩኝ። ማደራ ቦታ የለኝም፣ መሄድ ቦታ የለኝም፣ ለዛ ነው እዚህ ቁጭ አልኩ አልኳት። ከዛ እና ስራ ገብተሽ አሰሪ ማለት አይ ስራማ አይችላለሁ ግን የሆነ ችግር አለኝ ለዛ ነው ምንጎና ጎዳና ላይ ተቀመጣልኩ።
እንዴ ችግር የለውም ደብቂና ግቢ። ምን ሆነሽ ነው? ችግርሽ ምንድን ነው? መጀመሪያ ችግርሽ ምንድን ነው ብሎ ጠይቀኝ። ከዛ አይ እርጉዝ ነው እርጉዝ ከሆን እርጉዞኛ የሰው ቤት አልገባም ብዬ ወደዚህ መጣሁ። ግን ዘመድም አለኝ ዘመዶቼ ጋር ማለት ነው ወደ ጎዳና ላይ ወጣሁ። አንተ ችግር የለውም ደብቂና ግቢና እሱም ደላላ ነበር። ችግር የለውም ደብቂና ግቢ። ከዛ ወርስችን እስከዛ ስሬና አገር ቤቶች ትሄጃለች እና ምናለ እሱ በጣም የሰው ቤት ገባ። ሰው ቤት እዚህ ደግሞ አንድ ገባ። ሰው ቤት ከገባው በኋላ 10 ቀን ከቆየ በኋላ ሴትዮዋች ልጅ ነው ያለችኝ። ከዛ እርጉዝ ነሽ እንዴ? አዎ እርጉዝ ነው። እና ለምን ደበቅሽ? አይ ፈርቼ ነው ደበቅሽ። እኔ ወደዚህ ከመጣም ብዙ አቆመ መጥቼም ጎዳና ላይ ነበርኩ እንጂ ሰው ቤት አልገባም አልኳት። ከዛ ሴትዮ አይ እኔ ከቤቴ ውልጭ የሰው ድቃላ ይዘሽ ላይ ትጅኑ ምናምን አለ። አይ ችግር የለም እሄዳለሁ፣ ውጭ ውጭ ካልሽም ያጣ ችግር የለም እኔ ጎዳና ላይ አልኳት። ከዛ አሁንም ሴትዮ አውጭልኝ አለች። ማታ ነበረ ማታ ነበረ አልወጣም አልኳት። ውጭልኝ አልኩ። ከዛ ማታ ወጥቼ ሰው እንትን ጎዳና መንገድ ላይ ወጥቼ አውቶቡስ ተራ ይ 10 ብር ይዤ ነበረ አውቶቡስ ተራ ይዤ አሁንም ተመልሼ ጎዳና ተቀመ። ከዛ የሆነ ልጅቷ መጣ። እዚህ ምንድን ነው የሚሰራ አለች። ቀን ቀን ዝም ብዬ ወን እዛ ወደዚህ እየዘቁ ማታ ማታ ደግሞ ሸራ ውጥች ነው ግን አውዴ ወደ ታች እየገፋን ይወጡ መስራት በቃ ምንም ነገር ማረማመር ራሱ አልቻልኩም። አቃት ነው 7 ወር ምናምን። ከዛ የሆነ ልጅ ተመታ። አንቺ ልጅ እርጉዝ ነች እንዲያለች። አዎ እርጉዝ ነ እና ዘመድ የለሽ ነት? አይ እዚህ አካባቢ ዘመድ አለኝ። ወደ ክፍለ ሀገር ተናድቼ ድንገት ወጣሁ። አሁን ደግሞ ለመመለስ ጊዜ የለኝም፣ ትራንስፖርት የለኝም። ይህ ሀገር ደግሞ ሩቅ ነው፣ የኛ ሀገር በጣም ሩቅ ነው። ምን ላድርግ? ለዛ ነው እዚህ ተቀመጠ። ከዛ ልጅቷን እየተወደደላ አይ እህቴ ከሄደሽ አትቀመጭም እስከዛ አለች። አንድ ወር ከምናምን ሰጥተሽ በቃ ትሄጃለሽ አገር ቤትሽ አለች። አዎ እንደዚህ ከሆነ እሄዳለሁ፣ እሰራለሁ። ስራ ግን እችላለሁ ስላልኩ ነው እንጂ ሰው ደግሞ ደላሎቹ ራሱ በቃ አይ አይቻልም አሉ። ደላላ ቦታ የትም የትም ይቻሉ አንቺ ልጅ ስለሆንሽ አይቀበልሽም ተያሉ። ከዛ እንደዚህ ተብዬ መንገድ ላይ ቁጭ ብዬ ልጅቷም አይ ምና የቴ ጋር ተቀመጥ የቴ እርጉዝ ስለሆነች የቴ ጋር ትሄጃለች ብላ ሄደች። ቦታ ለመጣት ማለት ነው። እኔ ደግሞ አይ አለድሜ ሴትዮዋ እንሄዳለን እሺ ብዬ ከእሷ ጋር ሄድኩ። እሷም አይ እኔ እርጉዝ ስለሆንኩ ኃጢአት ነው ይሄ አልፈልግም ማለት ነው። ደላላ ቤት ሂጄ ኧረ እባክህ እኔ ስራ ሰርቼ በቃ ማደሪያ ቦታ ብቻ የምፈልግ። ከዛ ደላሎቹ አስገቡኝ። እዚህ ደግሞ 2 ቤት ተመልሼ ገባሁ። ከገባሁ በኋላ ሴትዮዋ አላወቀችም ነበር፣ ምንም አላወቀችም። ቢጃማ ለብሼ ነው የሚሰራው። ከዛ ውሃ ተሸክሜ ኮንዶሚን ነው የሚሰራው። ውሃ ተሸክሜ በወገቤም በእጄም ተሸክሜ እዛ ኮንዶሚን ላይ ከዛ ሴትዮዋ አለቀሰች። እኔ አጠገቧ ቁጭ ብላ አለቀሰች። አይ ተይ በቃ እኔ እወጣለሁ፣ ስራ ካልቻልኩ ወጥቼ ጎዳና ላይ አድራለሁ እኖራለሁ፣ በቃ ችግር የለም አልኳት። ከዛ ሴትዮዋም አይ ችግር የለም እስከ 1 ወር ስምና ጤና ጣቢያ እንሄዳለን፣ ወርሽ ገና ከሆነ ትሰራለች፣ ከደረሰ ደግሞ ትሄጃለች ሀገር ቤትሽ አለች። እሺ በቃ እንደዚህ ከሆነ እኔ እሰራለሁ፣ ብር ራሱ አልፈልግም። በነፃ እየሰራው አንድ ወር ከ6 ቀን በኋላ መጥያዘኝ። ማታ ለሊት ትኬት ቆርጦ ትሄጃለሽ አለችኝ። እሺ ብዬ ትኬት ተቆርጦ ምን ነገር ተደርጎ አገር ወደ ክፍለ ሀገር ሄዳለሁ ብዬ እያሰብኩ ነበር። ማታ ሰኞ ትኬት ተቆርጦ ማታ ለሊት መጥያዘኝ።
ማጥቂ ሲያዘን ባልዮ ወሰደኝ። እና ታዲያ ጀርመን አዳባቢ ወሰደኝ። ተወሰደኝ በኋላ እዛ ጥሎ ነው ተመለሰ። ከዛ እኔ ሰማክሰኝ ጣውት ወላ ማሰኝ ጣውት ከሆነ በኋላ ሴትዮዋ ደግሞ መተወለሽ እንዴ? አሁን ይቻላል ወልጃለሁ። ጤና ጣቢያ ከወሰደኝ በኋላ እዛ ጥሎኝ ሄደ። ከዛ እኔም ብቻዬን ስለነበርኩ ማንም አጠገቤ አልነበረም። ከዛ ማክሰኞ ጧት ነው ወለድኩ። ሰኞ ለሊት ሄጄ ሰባት ሰዓት ላይ ኖርኩ። ማክሰኞ ጧት እንደነገ ወለድኩ። ከወለድኩ በኋላ ደግሞ ማንም አልነበረም እዛ ጤና ጣቢያ ማለት ነው። ራቁቴ ነበርኩ። ልጄም በቃ ምንም ልብስ ይዤ አልነበርኩም ነበር። ከዛ ልጄን በሻርቢ ጠቀልሎ አመጡልኝ። እኔም በቃ አለቀስኩ። ሴትዮዋ ደግሞ በጠዋት ባዶ እጅ ነው መጣች። ከመጣች ራሱ ሴትዮዋ በጠዋት መታ ወለድሽ እንዲ ያለችኝ። አዎ ወልጃለሁ። እኔም መጣ አልነበርኩም አልመሰልኩም፣ አሁን ግን ወልጃለሁ አልኳት። በቃ ተነሽና አዘጋጅና አገር ቤት ትሄጃለሽ አለችኝ። አረ እኔ ምንም ነገር አልቻልኩም፣ ተቀድጄ ነው ወለድኩ፣ እንዴት አድርጌ ነው የምሄደው አልኳት። እኔ ምን አቅልሻለሁ ትሄጃለሽ አላቅም አልኳት አለች። አረ እኔ ምንም ነገር አልችልም፣ ወይ ለመንግስት ትሰጣለሁ ወይ ደግሞ ጥዬ እሄዳለሁ እንጂ እቺ ልጅ ዛሬ ወልጄ ዛሬ ተሸክሜ አገር ቤት አልሄድም አልኳት። ከዛ የሆነ ዶክተሯ ኃላፊ መታ ሰው የለሽም አለችኝ። አዎ የለኝም አልኳት። ከዛ የት ነው የምትሄጂ አለች። እኔ ምን አውቃለሁ፣ ወይ ጥላለሁ ወይ ለሰው ሰጣለሁ እንጂ የትም አላውቅም። እዚህ ከመጣሁ ራሱ አንድ ወር ብቻ ነው ቆየው እንጂ ብዙ አልቆየውም አልኳት። ከዛ ሴት ዶክተሯም አይ አይዞሽ፣ በቃ ተመልሼ እመጣለሁ ሰብሰባ አለኝ አለች። ከዛ ሴትዮዋም ለሰው ስጪ አለችኝ። አረ አልሰጠም፣ ለሰው አልሰጥም፣ ግን አገር ቤትም አልሄድም፣ እኔ ጎዳና ላይ ተመልሼ ልጄን አሳድጋለሁ አልኳት። አይ እኔ ጋር ለመስራት አትፈልግም አለችኝ። አይ ስራ ይቅርብኝ፣ ልጄ ነው የሚፈልገው አልኳት። ከዛ ወጣች፣ ምንም ነገር ይዛ አልወጣችም። እኔ በቃ ራብ ሊገልኝ ትንሽ ነው ቀረ። ከዛ መጀመሪያ ምንም ሳይበላ ነው ያርኩ። ወልጄ ምንም ነገር አላገኘሁም፣ ምክንያቱም ሰው ስለሌለኝ። ብሪ ሰው ሰጥቶኝ ይዤ ነበርኩ፣ ግን ሰው የለኝም ምን አደርጋለሁ። ከዛ ሴትዮዋ ምንም ነገር አልጠየቀችኝም፣ እንደዚህ ብላ ወጣች። አይ ሴትዮዋ ለምን እንደዚህ አለችኝ? በፊት ትሄጃለሽ ምናምን ብላ ነበረች። አሁን ደግሞ እንደዚያ ምጬ ተቀድቼ ውልጬ ለሰው ስጪ ትለኛለች። በፍጹም አልስጥም ላልስጥም ለሰው ብዬ ብቻ ቁጭ ብዬ እንደ እብድ እያወራው ነበር። ከዛ ሴትዮዋ ዶክተሯ መታ አይዞሽ፣ በቃ የሆነ ድርጅት አለ፣ የአምላክ ልጆች ፋውንዴሽን አለ፣ ትሄጃለሽ በቃ አለች። ልብስ የለኝም ነበረ። አሁንም ተመልሳ እዛ ጠሩ ሌላ ሰው። ከዛ እዛ ተመልሳ ሄደች። አይ በቃ ሴትዮዋ እንደዚህ ካለች እኔ ሴትዮዋ ጋር ተመልሼ እሰራለሁ። በቃ ማለት ሀሳብ ስሜት እየሰማኝ መጣ። አይ እሷ ጋር ሂጄ ሰርቼ ወደ ሀገር ተመልሳለሁ፣ እቺ ልጅ ደግሞ እንዴት አደርጋለሁ? ከዛ ስንት ጊዜ እጇን አንጠልጥዬ ልጅቷን ሽንት ቤት ውስጥ ገባሁ። ሽንት ቤት ውስጥ ከትቼ ወጣለሁ፣ በቃ ከዚህ አፋለሁ፣ ራሴንም አጠፋለሁ። በቃ ራሴን አጥፍቼ ልጅቷም ሽንት ቤት ውስጥ አስገባለሁ አልኳት። የሆነ ጽዳቷ ማለት ደግሞ መታ ልጅሽ ደህና ነች ምናምን አለች። ከዛ ልጅቷ አይኔ አይኔን ትታያለች። ከዛ አይ እኔ ራሴን አጠፋለሁ፣ ሴትዮዋ መታ እንደዚህ እንደዚህ አለች፣ እኔ አቅም የለኝም ብር የለኝም አልኳት። አይዞች በቃ ብላ እሷም ወጣች። ልጅቷ ማንጠልጥዬ ሽንት ቤት ውስጥ ገባሁ። ሽንት ቤቱ ደግሞ ትንሽ ስለሆነ ልጅቷ ደግሞ ትልቅ ነበረች፣ ምንም ነገር አልቻልኩም ነበረ። ከዛ ሽንት ቤት ላይ ወርውሬ እኔ ሲወጣ ጽዳቷ መጣች። አንቺ ምንድን ነው ጣልሽው አለች። አይ ምንም አልጣልኩም እኔ አልኳት። ራቁት ስለነበረች ራቁቷ ነው ጣልኩ። እኔ አንድ ሻርፕ ብቻ ይዤ ነበርኩ፣ በዚህ ነው ተቀለለች። ከዛ ሽንት ቤት ውስጥም ጥባብ ስለሆነ አልቻልኩም። ሴትዮዋን መታ ተቆጣች። በቃ አንቺ በቃ እስር ቤት ነው የምትገቢ፣ እንዳውም ድርጅት አትሄጂ ማለት ነው። እንዴ ሴትዮ አስሬ መታ እንደዚህ እንደዚህ አለችኝ። ግን አንድ ወር ከምናምን ሰራው ምንም ነገር ባዶ እጅ ነው መጣች። ለዛ ነው እንደዚህ አልኩ ተናድጄ አልኳት።
አይዞሽ በቃ ምናምና ብላ ልብስ አመጣ ልብስ አምጥታ የኔም ለልጄ አምጥታ የአምላክ ልጆች ፋንዶሽን አለ ትሄጃለሽ በቃ አለችኝ። እሺ ብዬ ተቀበልኩ። አንድ ቀን እዛ አደርኩ። ወደዚህ መጣሁ። ወደዚህ ከመጣሁ በኋላ ደግሞ ልጆቹ እልል ብሎ ተቀበሉኝ። በቃ እኔ ሲመጣም ሻወር ልጄም ሻወር ወሰደች፣ እኔም ሻወር ገባሁ። የኔም አንድ አልጋ የልጄም የራሴም አንድ አልጋ እንደዚህ እስካሁን እያንከባከቡኝ በጣም ጥሩ ህይወት ተቀበልኩ። ህይወቴን ልክ እንደመጣሁ የገላይ ውሃ ይዘጋጃል፣ ጎንፎም አለ፣ አጥሚትም ይሰራል። ልጅቷም ሌላ ልብስ፣ እኔም አዲስ ልብስ ለብሼ ወደ አልጋ ላይ እስከ ሁለት ሳምንት ያንከበክቡኛል፣ አጥሚት ይሰሩኛል፣ ምግብም ያበሉኛል፣ ያጠጡኛል። ህይወቴ ጋ አሁን ፈታ ብዬ እየኖርኩ ነው። ምንም ነገር ሁሉም ነገር ረስቼ በቃ ያለፈም ነገር በቃ ሁሉም ነገር ረስቻለሁ እኔ። ምክንያቱም እነሱ ጋር ፈታ እነሱ እያንከበክቡኛል፣ አይዞሽ ይሉኛል። በተለይ እነ ጽቡና እነ መሲና እነ እቴቴ በጣም በቃ በጣም በጣም መልካም ሰው ናት። እቴቴ ደግሞ እንደ እናት፣ መሲም እንደ እናት ነው። እኔ እዚህ ከወጣሁ በኋላ ጆብሎም ቢሆን ምንም ቢሆን ቆርጬም ፈልጬም ልጄን ለማሳደግ ፈልጋለሁ። አላንድም ለቅሜ ሁሉም ነገር አቅም ስለሌለኝ በቃ ጆብሎም የሰው ቤትም ሰው ቤትም ካገኘው ገብቼ እሰራለሁ። ከነ ልጄ ከተቀበለ ገብቼ መስራት ስራዬን ሰርቼ ልጄን አሳድጌ በቃ ህይወቴን መቀጠል ፈልጋለሁ። እኔ ትዳር ውስጥ በጣም ብዙ ስቃይ አሳለፍኩ። በቃ 4 ዓመት ነበርኩ። በቃ በጣም በጣም ከባድ ነው። እኔ በጣም በቃ ይጨንቀኛል። እኔ ምክንያቱም እሱ ሱሰኛ ስለሆነ አሁንም እስር ቤት ይገባል። ሽፍታ ስለሆነ በቃ ሌባ ስለሆነ አሁንም ይገባል፣ ይወጣል፣ ይገባል፣ ይወጣል። በጣም ተቸገርኩ እዛ። ከዛ እዛ ከእሷ ጋር ተለያየ። በቃ ሰው ቤት ነበርኩ። እንጨት ለቅሜ ያልፋል ብዬ የሰው ወፍጮ ቤት ይመዳለው፣ ውሃ ማመጣለው፣ እንጨት ማመጣለው፣ እንደዚህ ነገር እያሳለፍኩ ወደዚህ መጣሁ። በእኛ ቲቪ የእኛ ለእኛ ፕሮግራም ተከታታዮቻችን ባቀረብንላችሁ ዝግጅት ቁም ነገር እንዳገኛችሁ ተስፋ እያደረግን ለዛሬው ያዝንላችሁ ፕሮግራም በዚህ አብቅተናል። ከሌሎች የእኛ ቲቪ ፕሮግራም ጋር መልካም ቆይታ። Thank you.